ይህ አዋዜ ነው አድማጮቻችን አዋዜን ላይክ ሼር ሳብስክራይብ አድርጉ ትናንች ሌሊች ኢራን 181 ቦሊስቲክ ሚሳይሎች ወደ እስራኤል ተኩሳለች እነዚህ ቦሊስቲክ ሚሳይሎች ሱፐር ሶኒክ ወይም ደግሞ ፍጡነ ድምፅ መሆናቸው ታውቃል አብዛኛዎቹ በሰዓት ከ 100 ኪሎ ሜትር በላይ ፍጥነት የተጓዙ ናቸው የእንደዚህ አይነት ሚሳይሎች ዋና ዓላማ በጠላት ላይ ከባድ ጉዳት ለማድረስ ታቅደው እየተተኮሱ መሆናቸውን እያሳጃል ይላሉ ኤክስፐርቶች እንደሚታወቀው ኢራን ባለፈው መያዝወር ተመሳሳይ ጥቃት እስራኤል ላይ አድርጋ እንደነበረ ይታወሳል ወደ 300 የሚደርስ ቦሊስቲክ ክሩዝ ሚሳይሎችና እንደዚሁም ሰዋለቦችን ያካትተ ነበረ የአሁኖቹ 181 ቦሊስቲክ ሚሳይሎች ናቸው ቦሊስቲክ ሚሳይሎች ሰማያ ሰማያት ከወጡ በኋላ ቁልቁል ወደ ኢላማቸው የሚወርዱ ናቸው ፍጥነታቸው የአሁኖቹ ካለፈው የተለየ የሚያደርጋቸው የመምታት ኃይላቸው ከፍተኛ እንዲሆን የተደረገ ነው ማለት ነው በዚህ ጥቃት በእርግጥም ኢራን እስራኤል ላይ ከፍተኛ ጥቃት ወይም ውድመት ለማድረስ አቅዳ እንደነበር የሚያመለክት ነው ተብለዋል ከተተኮሱት 181 ሚሳይሎች መካከል እስራኤልና አሜሪካ እንደገለጹት አብዛኛው ሊከሽፍ ችሏል የደረሰ ጉዳትም በሰው ላይ ምዕራብ ዳርቻ ውስጥ አንድ ፊልስጤማዊ ተገድሏል እንደዚሁም ደግሞ ሌሎች ሁለት እስራኤላውያን በፍርስራሽ በወደቀ ሚሳኤል ፍንጥርጣሪ መጠነኛ መቁሰል አደጋ ደርሶባቸዋል በአንዳንድ ቪዲዮዎች እንደሚያመለክቱት የተለያየ ቦታ ለሶስት የተለያዩ የሚሳኤል ያረፈባቸውና ሰፊ ጉድጓድ የቆፈረባቸው ታይተዋል በአጠቃላይ ይህንን የኢራንን ጥቃት እስራኤል አሜሪካና እንግሊዝ ወይም እንደገመቱት እንደገለጹት የኢራን ዓላማ ከሽፏል በሚሳይሎቿ ያደረሰችው ይሄነው የሚባል ጉዳት የለም የእስራኤል መከላከያ ቃል አቀባይ አጠቃላይ የሚሳይሎቹ በአብዛኛው በእስራኤል ዘመናዊ የመከላከያ መሳሪያ በሚገባ ሊመከቱ ችለዋል ይሁን እንጂ አሁንም የደረሱ ጉዳቶች ካሉ እነሱን ለመመርመር ጥረት እያደረግን ነው ቢኖርም ሁሉንም ለጠላት አንነግረውም የሚል አስተያየት ሰጥተዋል በኢራን በኩል ያለው አስተያየት የተኮስናቸው ሚሳኤሎች ዘጠና በመቶዎቹ የያለምንላቸውን ኢላማ መጥተዋል የሚል ነው ይሁንና በነዚህ ዘጠናዎቹ ኢላማቸውን መተዋል ሲሉ የታለሙባቸውን ኢላማዎችና በምን መጠን እንዳወደሟቸው ዝርዝር ማብራሪያ አልሰጡም ኢራን በዚህ ጥቃቷ ካነጣጠረችባቸው ላማዎች መካከል የአየራይል ጦር ሰፈሮች እንደሚገኙበት ተገልጿል እስካሁን እንግዲህ ኢራን ከዚህ አንጻር እዚህ እዚህ ቦታ በማለት አስተያየት አልሰጠችም ይሁን እንጂ ዘጠና በመቶ ቀደም ሲል እንዳልኳችሁ ኢላማውን መጥቷል ብላለች በአጠቃላይ እስራኤልና የአሜሪካ እንደዚሁም ዮርዳኖስ ይህንን የኢራንን የሚሳይል ውርጅብኝ የመከላከል ስራ ውስጥ የየራሳቸውን አስተዋጽኦ አድርገዋል በዋነኛነት በቀጥታ በቴሌቪዥን በታየ ሁኔታ ደግሞ እስራኤል የተለያዩ ሚሳይሎቿን በመጠቀም በሰማያ ላይ የኢራን ቦሊስቲክ ሚሳይሎች ስትመታ የሚያሳዩ ቪዲዮዎች በመሎ ታይተዋል በሁሉም ያለም ሚዲያዎች ማለት ይቻላል በዋነኞቹም ከዛ ለጥቆ 81 ጥቃት ካበቃ በኋላ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ትናዩ ኢየሩሳሌም አጠገብ ይገኝ በነበረው ባንከራቸው ወይም የምሽግ ቢሮቸው ሆነው ነው ያሳለፉት ከካቢኔ አባሎቻቸው ጋር ከተነጋገሩ በኋላ የሰጡት መግለጫ ኢራን ከባድ ስተት ሰርታለች ያሉት ኢራን ይህን ጥቃት በማድረግ ከባድ ስተት ሰርታለች እስራኤል ኢራን ይህንን ጥቃት ስታደርግ በሄዝቦላ በነ ላይ የደረሰውን ነገር አታውቅም ማለት ነው ወይ በነ በሐማስ ላይ የደረሰውን ነገር አታውቅም ማለት ነው ወይም አልተረዳችም ማለት ነው እያሉ በእያንዳንዱ በእስራኤል የሄዝቦላ ና ሐማስ ላይ ባደረገቻቸው ዘመቻዎች የተመዘገቡ ውጤቶችን የገደለቻቸውን ቁልፍ ባለስልጣኖች ያወደመቻቸውን መሳሪያዎች የወታደራዊ መዋቅሮችን በማንሳት ይሄንን ኢራን ውስጥ ያሉ ያልተረዷሉ ማለት ነው በማለት ነው የተናገሩት እስራኤል ለዚህ ተገቢ የሆነ ምላሽ እንደምሰጥ ቤንያሚን ኔታንያዩ አስገንዝበዋል እስራኤል ሚሳይሏን ከመተኮሷን በፊት ለእስራኤላውያን አስቀድመው መጪው ጊዜ የፈተና ጊዜ ነው የፈተና ቀናት ከፊት ለፊታችን አሉ ስለዚህ በአንድ ላይ ጸንተን በአንድ ላይ ተዋግተን በአንድ ላይ እናሸንፋለን ብለዋል ይህንን ጥቃት ለመከላከል በጦር መርከቦቿ ዲስትሮየርስ የሚባሉት የኢራንን የቦሊስቲክ ሚሳይል ለቀማ ላይ ተሰማርተው እንደነበረ የገለጸችው ዩናይትድ ስቴትስ አሜሪካ ፕሬዚደንቷ ጆ ባይደን እንደዚሁም ምክትል ካማላ ኮማላ ሃሪስን ጨምሮ በዚህ ላይ የወሰዱት አቋም ኢራን የወሰደችውን እርምጃ የመጫዋ የዩናይትድ ስቴትስ አሜሪካ ፕሬዚደንት ለመሆን በመወዳደር ላይ የሚገኙት ምክትል ፕሬዚደንቷ ኮማላ ሃሪስ ደፋርና ክልሉን ለውከት የሚዳርግ ብለውታል ኢራንንም የክልሉ በጥማጭ ሲሉ ገልጸዋታል ይህንን የኢራንን እንቅስቃሴ ለመክታት በአጠቃላይ በዙሪያ ያሉ የአሜሪካ ጥቅሞችንም ለማስከበር መወሰድ ያለበትን ማንኛውንም ውሳኔ ከመውሰድ ወደኋላ እንደማይሉ ምናልባት በታሪክ የመጀመሪያዋ የዩናይትድ ስቴትስ አሜሪካ ፕሬዚደንት ሊሆኑ ይችላሉ ተብለው የሚጠበቁት ኮማላ ሃሪስ ተናግረዋል ይህንን በተመለከተ አሜሪካ አሁን በጀግንነት እና በብቃት በእስራኤል ላይ ተቃቶ የነበረውን የሚሳኤል ድብደባ ከእስራኤል ጋር በመሆን ፍጹም ፕሮፌሽናል ዝም በታየበትና በረቀቀ ዘመናዊ በሆነ መንገድ መመከት ተችሏል ቀጥሎ ኢራን ላይ በሚወሰደው በጣም ቀጪ የሆነ የበቀል አጸፌታ ምላሽ አሜሪካ እስራኤልንም ከዚህ አንጻር ታግዛለች በማለት አሜሪካም አቋሟን ገልጻለች ኢሳያስ በእነዚህ ላይ ልናወራ እንችላለን አለም እንግዲህ ሲጠበቅ እና ሲፈራ የነበረው የእስራኤል ና ኢራን ጦርነት ትላንትና በእስራኤል በኢራን ተኳሽነት ተጀምሯል ማለት ይቻላል እና ምሽት ላይ ስለነበረ ተኩሱ የነበረው አየር ላይ በጭለማ ውስጥ እያንዳንዱ ቦሊስቲክ ሚሳኤል ሲወርድ እየታየ ነበረእና እጅግ በጣም የሚያስፈራ ነበረ አሁን እንግዲህ እስራኤል በቀጥታ ወዲያው ምላሽ ትሰጣለች የሚል ሀሳቦች ነበሩ እና እስራኤል እስካሁን ባለው ተጨባጭ ሁኔታ በዝምታ ውስጥ ነው ያለችው እና ይሄ ነገር ምንድን ነው የሚሆነው የእስራኤል አጸፋዊ ምላሽ እንዴትና በምን ሁኔታ ሊከናወን ይችላል የሚል መረጃዎች ይኖሩ ይሆን የመጀመሪያው መረጃ ኢራኖች ከዚህ ቀደም የመጀመሪያውን የበቃል ጥቃት ሲወስዱ የታወጀ ነበረ እና እንደ ቀኑ ደቂቃ ሁሉ ተጠብቆ ተቆጥሮ የተደረገ ነበረ ያአሁኑ በማንኛውም በኩል ኢራኖች የበቀል እርምጃ ሊወስዱ መሆናቸውን ከመዛት በስተቀረ እንዲ ነው የሚል መረጃ ለማንም አልሰጡም አንዱ የተለየ የሚያደርገው ይሄ ነው እና ትናንትና የበቀል እርምጃውን ቦሊስቲክ ሚሳይል ሩምታ እየከፈቱ መሆኑን ለእስራኤል የገለጸችው አሜሪካ ናት። ባገኘችው መረጃ ስለዚህ ከባለፈው አንዱ ይሄ በጣም ይለየዋል እና አንዱ እስራኤል ኢራኖች መጀመሪያ መቶ ሚሳይሎች ለመተኮስ እንዳችሉ የማድረግ ፕሬምፕቲቭ ስትራይክ እንደምትወስድ ነበር በፊት የገለጹት አሁን ያንን ለማድረግ የሚያስችላቸው ሁኔታ አልትፈጠረም። ማለት እስራኤል አሁን በሚታየ ሁኔታ የኢራን ጥቃት የቦሊስቲክ ሚሳይል ሩምታ ሊከፈትባት መሆኑን የዛንለት መረጃውን ያገኘችው ከአሜሪካ መሆኑ ተገልጿዋል ስለዚህ የመጀመሪያው ቅድማ ሁኔታ በራሷ የስለላ መንገዶች የማንኛውም መንገድ ኢራን እርምጃ ልትወስድ እየተዘጋጀች መሆኑን ስታውቅ ያ እርምጃ እንዳይወሰድ የማክሸፍ እርምጃ ትወስዳለች የሚል ፖሊሲ ነበራት ስለዚህ ትናንትና እንዲያያነው ነገር ይህንን ማድረግ አልቻለችም ስለዚህ ኢራን እንዳቀደችው 181 ሚሳይሎችን ለመተኮስ ችላለች ወደ እስራኤል ከዛ ቀጥሎ ግን እስራኤል ይህንን ከተከላከለች በኋላ የሰጠችው መግለጫ እኛ በመረጥነው ሰዓትና ሁኔታ አጸፌታውን እንወስዳለን የሚል ነው አሁን ከባድ የሚያደርገው ከዚህ ቀደም ቤንያሚን ኔታንያዩ የመጀመሪያው ላይ ታስታውስ እንደሆነ የተተኮሰውን በጋራ አክሽፈናል ይሄ ራሱ እንደ ውጤት ተቆጥሮ በዚሁ ይብቃ በዚሁ እንለፈው የሚል ነበረ የአሜሪካ አቋም አሁን ለምሳሌ ኢራን 181 ሚሳይሉን የተኮሰችው ተደራራቢ በቀሎችን ለመወጣት ነው ብላለች ለምሳሌ ያክል የእስማኤላን የግድያ የሄዝቦላው ናስራላ እንደዚሁም ራሷውን ሄዝቦላ ላይ የተከፈተውን ጦርነት ጋዛ ላይ እስራኤል ላካሄደችው ወይም በመካሄድ ላለው ጦርነት ለእነዚህ ሁሉ ነው በቀል ብላ የለቀቀችው 81 ስለዚህ አሁን አሁን እስራኤል ደግሞ የራሷን እርምጃ እንድትወስድ ተፈቅደዋል ማለት ነው በቅርብ አጋሮቿ ጭምር ማለት ነው የ እስራኤል የራሷን ምላሽ እና ይሄንንም ምላሽ እናግዛለን እኛም ኤግዛክቲንግ የሆነ ኢራን ላይ ንክሻ የሚያሳርፍ ምላሽ እንድትወስድ ሚናችንን እንወጣለን የሚል ነው የአሜሪካ መግለጫውን እንደተፈራው ይህ ጦርነት ሪጅናል ጦርነት ሊሆን ነው በኢራንና በእስራኤል የምንለውን ነገር እኔ እናንተ አሁን ስናወራ መቶ በመቶ ተጀምሯል ማለት ነው አሁን እስራኤል ምን አይነት እርምጃ ነው የምትወስደው ስፋቱ ምን ያህል ይሆናል ለምሳሌ ያክል ፕሮባብሊ አንድ ሰዓት ፈይቶ ሊሆን ይችላል አሁን የኢራን እነዚህ ሚሳኤሎች በእስራኤል ሰማይ ላይ በቆዩበት ጊዜ በእርግጥ በየበራፋቸው ቆመው ሲመለከቱ የነበሩ ቁጥራቸው ቀላል አይደለም ይሁን እንጂ በአጠቃላይ የምትረዳው አስር ሚሊዮን ህዝብ የቦምብ መጠለያዎች ውስጥ እንዲገባ እየተገደደበት ነው ማለት ነው ስለዚህ የኢራን ላይ የሚወሰደው የበቀል ጥቃት ምን ያህል ጊዜ ሊወስድ ይችላል እንደዚህ እንዳሁኑ እንደሚስ ያሉ ድብደባ የተወሰነ ሰዓት ቆይቶ ዝም የሚል ነው ወይ ምን ላይ የተነጣጠረ ይሆናል ለምሳሌ ያክል የኢራን ዘጠና በመቶ የላማዎችን መትቻለሁ ብላለች የአየር ኃይል ጦር ሰፈር ጦር ሰፈሮች ኢላማ ሊሆኑ እንደሚችሉ ነው የተነገረው ፕሮባብሊ የሞሳድ ጽፈት ቤት እንግዲህ ይህንን ከኢራን ዝርዝሮችን ስሰጥ ነው የምናውቀው ግን ለምሳሌ አሁን ኢራን ላይ ምኑ ላይ የተነጣጠረ ጥቃት ሊደረግ ይችላል የኒክሌር ማብለያዎቹ ላይ ነው የሮኬት ነው የሚሳኤል ና አልባ ማምረቻዎቹ ላይ ነው አመራሩ ላይ ነው አየ ወይስ ደግሞ ምን ላይ ነው የሚያነጣጥረው? ምን ያህል ጊዜስ የሚቆይ ነው በምን በምን መልኩ ነው የሚካሄደው በአየር ድብደባ ብቻ ነው በሚሳኤል ድብደባ የታገዘ ነው ምን አይነት ሊሆን ይችላል የሚለውን መመልከት ያስፈልጋል ይህ ከእስራኤል አሜሪካ የጣመረችበት ምላሽ ምን እንደሚሆን ማየት ያስፈልጋል ከዛ በኋላ ደግሞ በዚህ መልኩ ለደረሰ ጥቃት ኢራን አለመመለስ አትችልም ስለዚህ የአሁኑ አይነት አይነት አመላለስ ሳይሆን ሁሉም በቻለው መንገድ የሌላውን ኢላማ ለመምታት የመረባረብ ባህሪ ያሳያል ለምሳሌ አሜሪካ የጦር መርከቦች እስከ አውሮፕላን ተሸካሚዎች በዙሪያው ነው ያሉት ለማንኛውም ውጊያ ዝግጁ በሆኑበት ነው ተጨማሪ የጦር ጀቶች ብዙዎቹ አሁን ተጨማሪ የጦር ጀቶች መጥተዋል በሺ የሚቆጠሩ ወታደር ተጠባባቂ ወደዚህ ወደ ክልል እንዲመጣ ዝግጅ ሆነዋል ቤንያሚን ታናዩ ደግሞ እስካሁን ድረስ ከኢራን ጋር ፍልሚያ ለማድረግ ነው የመጡት ፍልሚያ የሚያደርጉበት ዋነኛው ዓላማም ወይም በታሪካቸው የታሪካቸው ውርስ እንዲሆን የሚፈልጉት እስራኤልን ከዚህ የከበባ ቀለበት ማዳን የሚለው ሲሆን በዋነኛነት የኢራን ዲተረንስ ሊሆን የሚችለውን የኒክሌር ማብለያዎች የማውደም ነው ስለዚህ አሁን እነዚህ ነገሮች ክፍት ናቸው የፈለጉትን እርምጃ እንዲወስዱ ማለት ነው አይደለም አለም አሁን እንግዲህ አሁን በተነተንከው መሰረት አሜሪካ ከእስራኤል ጎን ቆማለች እና እስካሁን ደግሞ ይፈራ የነበረው ትልቁ ስጋት ምንድን ነው ኢራን ብቻዋን ናት ወይ አሁን ለምሳሌ በዩክሬንና ሩሲያ ጦርነት ኢራን ለሩሲያ አጋርነቷን የተለያዩ ሚሳይሎች እና እንደዚህ ድሮኖች በመስጠት አጋርነቷን ገልጻለች አሁን ደግሞ ኢራንን በህብረት ከአሜሪካ ጋር የምትመታ ከሆነ ሩሲያ ቻይና በዚህ ጦርነት ውስጥ ይሳተፋሉ ወይስ በዝምታ ይመለከታሉ ይሄ ደግሞ ከሆነ ከመጀመሪያው ጀምሮ ስናነሳው የነበረው የዚህ የሶስተኛው ዓለም ጦርነት ስጋት በላያችን ላይ እያንዣበበ ነው የሚል ስጋት ነበር እና ይሄንንስ እንዴት ነው ልታዩ የምትችለው የሆነ አስተዋጽኦ ሊኖራቸው ይችላል ፕሮባብሊ ራሽያ ኢራንን እንደ ሁኔታው እንደ ሁኔታው መባባስ ኢራንን ልታግዝባቸው የምትችልባቸው መንገዶች ይኖራሉ ይህንን የሚያሳይ ሁኔታ ለጊዜው እየሰማን አይደለም ነገር ግን ሁኔታዎች ከጦዙ በተለይ አሁን የእስራኤል ምላሽ ማየት ያስፈልጋል ኦሬዲ ይህንን ጦርነት በይፋ ከዚህ በፊት ደጋግመን እንዳልነው ኢራን ልታደርግ የምትችለው በዚህ ሰዓት ማንኛውም የበቀል ምላሽ እዚህ ላይ እስራኤል ከመዝመቷ በፊት ለምሳሌ የእስማኤላኔ የቆየ ነው እሱንም ራሱ ህዝቦላ የሚጠየቀው በዛን ወቅት ይህን ታስታውሳለ ናስራላ በዮት እያሉ ቢያንስ እስማኤል ሃኒኤን ለመግደል በእስማኤል ሃኒኤ ላይ የተፈጽመውን ግድያ ለመበቀል ተኩሽ የሚል ጥያቄ ማቅረቡን ታቃለ ህዝብ ቦላ ኤንወይ አሁን ይሄ ምላሽ ሲካሄድ ናስራላ የሉም ቢወድ ስለዚህ በቀሉ ራሱ የእስማኤል ሀኔ የጉዳያ ብቻ ሳሆን የናስራላ በቀል ሆኖ ሄዷል አሁን በግልጽ የሚታየው ነገር የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያዩ ይህንን ጦርነት በፈለጉት መልኩ ይህንን ጦርነት በፈለጉት መልኩ እንዲወስኑት እድሉት ሰጥቷቸዋል ብዬ ነው ትልቁ መታየት ያለበት ይሄንን ደግሞ አሜሪካ አሁን ቢያንስ አሁን ለደረሰው ኢራን የወሰደችውን የበቀል እርምጃ እንዳትወስድ አስደንቅቃለች አሜሪካ እና እርምጃውን እየወሰደች መሆኗን ተከትሎም ደግሞ ለዚህ ከባድ መዘዝ ያለው አጸፊታ ይወሰዳል የሚል ማስጠንቀቂያ ሰታለች ሚሳሉ እየተወሰደ አሁን ራሽያ እዚህ ውስጥ እንዴት ትገባለች የሚለውን ለመወሰን ያስቸግራል ምንጊዜም ልታደርግ የምችላቸው የተለያዩ አስተዋጽዎች አሉ ነገር ግን ቁርጡ ውሳኔ የሚያስፈልገው ነው ኢሳያስ አሁን ይህን ኛ ማወቅ አንችልም እና ለዚህ የሚሻለው ሲሆን ማየት ነው ሲሆን ማየት ነው እና አሁን ባለው ሁኔታ ግን በኢራን እና በእስራኤል መካከል ሲፈራ የቆየው እንዳይደረግ ሁሉም ወገን ሲከላከል የቆየው ነገር በሩ ወለል ብሎ ተከፍቷል የትናንቱ የኢራን የ181 የቦሊስቲክ ሚሳይል ሩምታ በሩን ከፍቶታል ስለዚህ ኢራን ከባድ ስተት ሰርታለች እስካሁን በጋዛም በሄዝቦላም ሊባን ውስጥ ያደረግነውን አላየችም አልሰማችም አይነት ነው እርምጃዋ ስለዚህ አሁን ይህን ላደረገችው በምንሰጠው ምላሽ ስሰቷን ትረዳለች የሚል ቃል ነው የሰጡት ሁኔታ ነው እውነቱን ለመናገር ይህንን የእስራኤልን ምላሽ ማየት አለብን ከዛ በኋላ እንግዲህ ነገሮች እንደያመጣጣቸው ሆነው ሲታዩ ነው ማየት የምንችለው አሁን ከሌ አስተዋጽኦ ሊያደርግ ይችላል ሊያደርግ ይችላል ብሎ መናገር ለእኛ አስቸጋሪ ነው የሚሆነው ነገር ግን በዛሬው ዘገባችንም በዛሬው ለትውሏችንም ራሽያ የምሰጠው ምላሽ ካለ ያን ዘግባለን ለምሳሌ ራሽያ እንዲ ቢደረግ ከኢራን ጎን በዚህ መልኩ እኔ ቆማለሁ የሚል ላይ አሜሪካ እስራኤልን ላይ ይሄ ጥቃት ትፈጽመዋል እስራኤል ደግሞ ነካሽ የሆነ የበቀል ምት እንድታሳርፍ እኔም ማግዛለሁ ብላ በግልጽ ተናግራለች ስለዚህ አሁን ይህንን በግልጽ ተናግሮ የዚህ የውጊያው ቀጥተኛ ተሳታፊ መሆን ቃል በኩል ስለዚህ ይህንን እንዳቋም እንደ የምትገልጸው ከሆነ ለአድማጮቻችን ከራሲያ አፍ እንደወጣ የዘለ ለመምጣት እንሞክራለን አሁን ባለው ሁኔታ ግን እነዚህ ሁኔታዎች አይታዩም እሺ አለም ለነበረው ትንታኔ በጣም አመሰግናለሁ ዛሬ እንግዲህ አሁን ገና ጠዋት ነው ከዚህ በኋላ ብዙ ነገሮች ሊፈጠሩ ይችላሉ ድጋሚ እንገናኛለን መልካም ጊዜ ይሆንልን መልካም ጊዜ ሳያስ ይህ አዋዜ ነው